እንግዲህ አሁን በጎደለው የሥራ ቦታ ጥሩ የሥራ ልምድ ያላት ወጣትና የትምህርት ደረጃዋም ላቅ ያለ ወጣት አግኝተናል። ከአብርሃም ጋር ተስማምታ የመስራት ባህሪ ይኖራቸው? በእርግጠኝነት ተስማምተው ይሰራሉ ብዬ አስባለሁ። ሌላ ጥያቄ አለ? ጥያቄ ከሌለ አብርሃም ዛሬ አዲስ አበባ ይገባል። የአልኮል ልጅ እቺ ናት። የድሮ አለቆቿም ጎበዝ ሰራተኛ ናት ብለውኛል። እሱን እንኳን በስራ ቆይቷ የምናረጋግጠው ነገር ይሆናል። እሱማ መጭጠፋል። እንደው ከአንተ ጋር ለማስተዋወቅ ብዬ ነው እንጂ ኔ ምላባ ጆንስ ከዚህ ሰዓት ያመሻል ማለት ነው። ወይዳ ዛሬ ምን ሸከም ነው? ከዛሬ ወዲህ እንዴ ሲንስ ዶፎ ነው መምጣት ያለ መስሎሻል? አሁንማ ጌታሽ መጥቶልሻል። መቼም ዝርፊያ ይባል ኦቨርታይም የሰራውበት ወዲያ በዛውንስ ትፋታ ካሁን በኋላ ዘው የሚሸከምን ፈል ቋጨቀዬ ተስፋሳ እዚህ ቃምሮ ቤትም ግፎ ግፎ መጥቶ እዚህ እኔን ያጨቀየኛል እንዴ በትወጡ ምንድን እኔ ወደ ሀገሬ ስመጣ የመጀመሪያ ጊዜ የሥራ ጊዜ የሚገድል ነገር እንደማልወድ ታውቃላችሁ አይደል?
ነው ሐሳቡን ያመጣው። ሁላችሁም ዋጋችሁን ታገኛላችሁ። ሽሉክ ሽሉክ ታነሽ ላይ ወጣት ሽምዘሽ እጪ ታይ እሱ እንደዚህ አይነት ነገር አይፈልግም ብዬ ተናግሬ ታጂ እንደኔ እኔ ነግሬያቸው ነው አልሰማ ብለው አቤት አባባ። እኔ ዳዊት የምትመጣ ልጅ አለችና ላስፈርማት። ማን አለህና? ለሱ ነው ይደርሳል። እስኪመጣ ድረስ ሻይ ቡና በላት ነው አልኩ። እሺ እሺ። አለባበስሽ ተጋነን? ለምን? ማለቴ ለዚህ አነስተኛ ድርጅት እንደዚህ ውድና ያማረ አለባበስ ለብሶ መገኘት በእኛ ሞራል ላይ መቀለድ አይመስልሽም? ለኛ አንቺ በነሰልሽ ፈንሽ ጠሩኛ ማግኘታችሁ ወንበርም አይመጥናችሁ ሰዎች እየተቀመጡ ነው ያስቸገሩ። ወንበር ከአባት ወደ ልጅ እንደሚተላለፍ አትሹ? እሱ ስርዓትማ ጨርሽ። አባት እስኪመጡ ድረስ እናምጣል። ገና ካሁኑ ትዛዝ ተሰራና አንድ ጉዳይ አጋጥሞኝ ነው። ብዙም አልደበረኝም። አዎ እንግዲህ ባለፈው ሁሉ ነገር ተግባብተን እንደተወያየ ነው። አብዛኛው ስራችን ያለው ዝዋይ ላይ ነው። በዚህ ከተስማማን የዚህ መስሪያ ቤት ፋርም ማናጀር አድርጌ ቀጥርሻለሁ። ስላመኑኝና ድልን ስለሰጡኝ አመሰግናለሁ። ዛሬ ማታ ትንሽ የመተዋወቂያ ግብዣ አድርገናል። እዛ ላይ ብትገኚ? እገኛለሁ። በጣም ጥሩ። እንግዲህ የቀረውን ከጠበቃይ ጋር እንጨርሳለን። እሺ እንግዲህ ዛሬ
የአብርሃምን ወደ ሀገር ውስጥ መግባት የነንንም ከሀገር ውጪ መሄድ የአዲሷንም ሰራተኛ ከእናንተ ጋር ማስተዋወቅ ምክንያት በማድረግ የዛሬውን ቀን አውለነዋል። ከዚህ ላይ ተጨማሪ አብርሃምና አዲሷ የመስራ ቤታችን ሰራተኛ ንግግር እንዲያደርጉ ጋብዛለሁ። ሁላችሁም ታቆኛላችሁ። ስጋስላን ተማክሷል። በመስሪያ ቤታችን የመቆየት ድል ካገኘሽ በደንብ ታገኛለሽ። ጨርሻለሁ። ሃይ ሰላም ባላላው ያለኝ ቀፈ ሙሉ አልደብቃችሁ። እናንተም ደስ ብታረጉ ደስ ይለኛል። አመሰግናለሁ። ወደ ምግቡ መሄድ እንችላለን። ይልቅ ሰዓትሽን ብትጠቀሚ ጥሩ መሰለኝ። ወፈምነት ስራ ነው ስም አይደለም። ማየት እንደለቀጠራችሁ ይሄው እኔ ተናግሬ ነበር። አባባ ጭንቅላቷ፣ እውቀቷ፣ ምጥቀቷ፣ እድገቷ ያለ እየነገርኩት ያስፈራማት። ታሪክ ጤነኛ ነው? ያው ግቢ። ምን ቀድመሽ እንደርሽ መስሎሽ ነው? ያው ግቢ። ምን ነው? አላጨስክም እንዴ? ዋሻ? ድቀጡ ሰሜልሽ ስርዓትሽን ትይዥ እንደሆነ ስርዓትሽን ያዥሽ። እዚህ የመጣሽ ክሊፕ ልሰሪ አይደለ?
ስራትሽን ይዘሽ ተቀመጭ። ዜና ሳይ ሙስቃ ያደመጥኩ መሰለኝ። እኔ ለሙስቃ መኖር አልችልም። እኔ ደግሞ ያለ ጸጥታ መኖር አልችልም። ተደብቀ ከመታጨስ ከሌላ ጋር ተስማማ ይሻል። አንቺ እዚህ የተቀጣሽው ምን ታስገዲ ነው እንዴ? ሀ? ምንቴ ነው? ለሌሎች ሰዎችን አትጉዳ እንጂ ራስን የሚያስደስት ነገር ያደረክ ነው። ይሁን ሰላም። እኔ ተመችቶሽኛል። ግን በቃ ካብራም ጋር ልጅ ሰፋታ ምናምን አቁም። እንዴ ነበር አትሉኝ? በጣም ስጠላኝ። መቀባት ስለማልችል ነው። በዚህ አባ ድርጅት ውስጥ 1200 ሰራተኞች ይገኛሉ። ሰራተኞቹ መከመናቸው በነጻ ሲሆን ልጆቻቸውም ባስከነባነው ትምህርት ውስጥ በነጻ እየተማሩ ይገኛሉ። አቶ ዳንኤል የማቀው ነገር እየደገምክ ሊሞን ይታወቃል። አቶ አብርሃም አዲስ የቀጠርና ሰራተኞች ስለጠየቀችኝ ነው። ሄሎ ዶክተር፣ ስብሰባ ላይ ነኝ፣ መልሼ እደውላለሁ። ስራ ላይ ስልክ ማናገር አይደለም፣ ስትሽ ብታስነጥሽ አባርሻለሁ። አቶ አብርሃም ተደውሎልኝ? አይ አገባኝ።
አቶ ዳንኤል ይሄን ሁሉ ህዝብ የሚያስተዳድር ይሄ ድርጅት በአሁን ሰዓት ገበያችን ቀንሷል። የዚህ ምክንያት ምንድነው ነው ይያልከው ያለው ልትነግረኝ ትችላል? አቶ አብርሃም የነበረው የፋርም ማናጀር በስራ ለከለተኛ በመሆን የተነሳ ይሄን ነው ይያልከው ያለው። ሌላው ዛሬ 11 ሰዓት ሰራተኛውን በሙሉ ስብሰባ እንጠራለን። አሁን ነው የማስጠንቀቂያ ደብዳቤ ጽፈን እንሰጣት። እንዴ እኔ ምን አደረኩኝ? ስራ ላይ ቀልድ አልፈልግም። አሁን ነው እንዲሰጣት አደረጋለሁ። ጨርሻለሁ። ወጡ። ችን አደጋ ላይ ነው። የፔችና ሌሎችም ተጨማሪ ምርመራዎች አድርጌ ነበር። አቦቹ በፈንገስ እየተጠቁ ነው። ያፈሩን ፔች ከሰባት በላይ በመሆኑ አልካላይን ተፈጥሯል። አሁን ነው ተፈላጊውን እንክብካቤ ካልተደረገላቸው መክሰራችን ነው። በአሁን ሰዓት አቦቹ ላይ የተፈጠሩት ፈንገሶች ቅጠሎቻቸው ላይ ነው። በጣም ለተጎዱት አበቦች አይፒኤም እንጠቀምና ለሌሎች አበቦች ደግሞ ተጨማሪ አይፒኤም እናምርት። አይፒኤም ጥሩ ቢሆንም በአሁኑ ጊዜ ግን መጠቀም ፈጽሞ አልስማማም። እንዴ ፈንገሶችን የሚያጠፉ ተባዮችን እስክናራባ ድረስ ፈንገሶች አበቦችን ያጥፉልሽ? እንዴት ነው የምታስቢ? እንደኔ እንደኛ አቶ አብርሃም ኮምፓታብል ኬሚካል ብረጭ የተሻለ ይመስለኛል። እኔ ምንም አይነት ኬሚካል እንዲረጭ አልስማማም። ተባዮችን አራብቶ ፈንገሶቹ እንዲጠፉ ማድረግ ፈንገሶቹን ከማጥፋት በተጨማሪ የተሻለ መፍትሄ ያስገኛል። ከሰራተኛ ነ ከኢንቫይሮንመንታል ሴፍቲ አንጻር ምን ይሻለ ነው? ተደም የዚህ ሁሉ ጥፋት ተጠያቂው አንተ ነህ። ዛሬ እኛ እዚህ ድርጅት ውስጥ ባንገኝ ድርጅቱን ከባድ ኪሳራ ላይ ተጥለው ነበር። ምክንያቱም ጠንካራ አለቃ ሆነ ሰራተኞችን ተከታትለ እንዲሰሩ አላደረገም። ለዚህ ችልተኝነታችሁ ደግሞ ዋጋችሁን ታገኛላችሁ። ለእነዚህ 74 ሰዎች አሁን ነው የመሸኛ ደብዳቤ እንዲዘጋጅላችሁ። እሺ አሁን ነው ይዘጋጅላችሁ። እነዚህ የሥራ ጠንቆች ይቀበጣሉ። ላንተም የመጨረሻ የማስጠንቀቂያ ደብዳቤ አሁን ነው ይደርሳል። ተመስገን በዚሁ መታለፊ እየሰራሽው ስራለሽ ጥሩ ስራ የመስካና ደብዳቤ ጽፈሽ ከፋይልሽ ጋር አያይዝልሻለሁ። የተሰጠኝ ጊዜ ማስጠንቀቂያ ወረቀት እሱም ከጥሩ ስራሽ ጋር አብሮ ፋይልሽ ላይ አያይዝልሻለሁ። ሌላው ነገ ጠዋት ደብረ ዘይት ስብሰባ ስላለን ፕሮቶኮልሽን ጠብቀሽ እዚህ እንድንገናኝ።
እስቲ ገፋ አድርገኝ። ስለ በርሃ ላይ ጥለኝ ሄድከው አገኘው ብድር በብድር ይሉሃል። ይሄ ነው ቻው። አንዴ አሁን ደግሞ የሙዚቃ ሰዓት አይደል? ማነሽ? አማለ። አቤት። በእናት እኔም ወደው ነው ሙዚቃ ከፈች። መጣ ደግሞ የሰውዬ። መጣ አትበለኝ። ድሮም አገሬ ላይ ነበርኩ፣ አሁንም አገሬ ላይ። ትንሽ እንኳን አባባ መኩሪያን አታከብርም? ከጋሼ ጋር አታነከ። ይኸውልሽ ጋሽ መኩሪያ ማለት የታወቁ የባህል መድኃኒተኛ ብቻ ሳይሆን ኢትዮጵያዊ በመሆናቸው አከብራችኋል። አመሰግናለሁ። እኔ የምለው እስቲ እናንተ ተማሪ መቼም እዚህ ተምራችሁ ተው ኑሮን መቀየር ቢቻል እናንተን እዛ በባ ላይ ወስደው እኔን እዚህ ማድረግ ነበር። እስቲ አንድ ጥያቄ መልስ። እንግዳ የመቀበል ባህላችንን ማን ወሰደ? ሀ ጦርነት ወሰደው፣ ለ ችግር ወሰደው፣ አመሯ ፍቅር ማጣት ወሰደው? ፍቅር ማጣት ወሰደው። ወይ ፈንጥሎ እንግዳ መቀበል ቢያከሰ ሙዚቃ መጋበዝ ማንን ያከስራል? ማንን ባህላዊ ሙዚቃ ክፈቱላቸው በቃ። እርሶ ባለ መድኃኒተኛ ነው? ለእኔ የሚሆን መድኃኒት የለት። ለእኔ ለምስኪኑ መኖር ስፈልግ ሊወስደኝ ለመጣው ሞት መግደ እባክዎትን መድኃኒት ስጥኝ። ችልጅ ይሎታለሁ
ጋሼ መኩራት፣ የዚህም ቤት ቦዛ ያውቁት የለ እንዴ? አይደለም በሽተኛ ነኝ፣ ገና ሬሳ ነኝ ያስብላል። ትረሻች ትረሽ። እንደዚህ አይነት ጸባይ ካለሽ ከኔ ጋር ሁለተኛ እሺ፣ ነይ ሁለተኛ ወንድሜ ያዕቆብ፣ ወንድሜ ያዕቆብ ግቢ ይተይ ያልኩሽ ያገኘሽውን ነገር ግፈሽ ግፈሽ የተኛ ሰው አትበጥብጭ። ግቢ ግቢ። ይኸው ነገ እንነጋገራለን። የት አምሽተህ ነው? ብዙ እውቀት አላት። ድርጅታችን ከኪሳራ አዳነችዋል አልክ? በቃ ከማንበብ ብቻ እውቀት አይገኝም፣ ከተማረ ሰው ነው ብዬ ከተማረ ከተመራመረ ሰው ነው ብዬ እራት እየጋበዝኳት እየበላን እውቀቷን አድርጌ ስጠባመች። ያልተጠየቀውን አትመልስ። አባባ እኮ ነው። ሁለታችሁም ተኮሳተራችሁ ድርጅቴ ልታፈራርሱት ነው እንደ ያለ አንተ እንኳን እኔን እኮ አንተ እንኳን ምን አለ ፈታ ብትላል። አሁን ገብተህ ተኛ፣ ነገ እንነጋገራለን። እኔ እኮ ለድርጅት ፈቅብኝ እንጂ ሰክሬያለሁ። የግል ጸቦች ከስራ ጋር እየተያዙ ነው። ቆይ እዚህ መስሪያ ቤት ውስጥ ያጠፋው ጥፋት አለ? ስራዬን ስበድያለሁ? በረፍት ቀን ተጠርቼ ማስጠንቀቂያ መሰጠት ነበረበት? ይቅርታ ስላል አጠፋሽም አላጠፋሽም፣ እኔ በዚች ወንበር ላይ ተቀመጥ የአቶ አብርሃም ትእዛዝ ለማስፈጸም ብቻ። ለእኔ የመጨረሻ ማስጠንቀቂያ ሲሰጥ ምንድን ነው ያልኩት? ያ ሁሉ ሰራተኛ እንደ ጎርፍ ሲሸኝ ቆሜ እያየው ምንድን ነበር ያረኩት? አሁን ደግሞ አንቺ ብትባረሪስ ምንድን ነው የምለው? ፈርግ ለእንክብካቤ አመሰግናለሁ። ሰላም። የእውነት እንዲህ እንዳንቺ መጽሐፍ ቁጭ ብሎ የሚያነብ ሰው እንዴት እንደሚያስጠላ ይልሽ። በህይወት አንድ መጽሐፍ አንብቤ ያለው እሱም አብርሃም ፊት ለፊት ቁጭ ብሎ አልነሳ ስላለ ይኸውልህ። እኔ ይህንን ለሰባተኛ ጊዜ ሳነብ አይገባሽም ማለት ነው።
ሄሎ ዶክተር ይ እንዴት ነሽ ሰላም ነው ደህና ነኝ እንዴት ነሽ ደህና ነኝ መድኃኒትሽን እየዋጥሽ ነው አይደል አዎ እየዋጥኩ ነው እናንተ ከስም አዲስ ነገር አለ ያው ሰላም ይ የዶክተርን ከአሜሪካ መምጣት እየተበቀን አይደል ስለዚህ ተስፋሽን ዘሽ ትንሽ ታገሽ መጻፍ አስተያየት አልጠየቅኩም እንዴ ስለ መልካም ነገር ለመናገር ፍቃድ መጠየቅ ያስፈልጋል ስለ አስተያየት አመሰግናለሁ አብርሃም እባላለሁ ስለ አንቺ እንድነግርሽ ከፈለግሽ ደውይልኝ ይሄ አባቴ ይሄ አጎቴ ይሄ ያቴ ይሄ እንደምን ያንተን ሰጠኝ They might have had the best defensive record coming into this game, Arsenal in the Premier League this season, but this is just poor marking. I mean, there aren't enough people just seeking out Manchester United shirts and denying them that chance. It's missed just in front of Patrice Evra and Mertesacker, and the header is... Well, it's just, they might have had the best defensive record coming into this game, Arsenal in the Premier League this season, መደገፍ አልችልም እንዴ? መደገፍ መብትሽ ነው። ግን ይሄ የሁላችን መቀመጫ እንጂ ያንቺ አዋራ ማራገፊያ አይደለም።
ቆጣሪስ ነው ያለው? ቆንጆ መጻፍ ነው። አንብቤዋለሁ። በነገራችን ላይ መብራት ኃይል ውስጥ የሚሰራ ቱባ ባለስልጣን አላችሁ ማለት ነው። መብራት ከመጥፋቱ በፊት ሻማ እንድታዘጋጁ የሚያስጠነቅቅ ምስና አይመስልም? ለልጅ ተረት ተረት አውርታላት ታውቃለህ? ለካስ ጊዜ የለህም። ነገ ስትመጣ ይህን ተረት ተረት ንገራት እሺ? ተረት ተረት የላም በረት መሆኑ ነው። በድሮ ጊዜ ከዶሮሽ ጋር ያደገ አንድ ንስር ነበረ። ታዲያ ይሄ ንስር ከዶሮሽ ጋር በማደጉ ምግቡም ችብስ፣ ኑሮም እንደ ዶሮሽ በቁጥቤ ነበረ። ታዲያ ይሄ ንስር ዶሮ መሆኑን በማመኑ አሞራ በሰማ ላይ ሲንዘብብ ሳይገርም ነበር። አሞራም እንዳይበላ ይደበቅ ነበር። እያዳመጥከኝ ነው ማለት ነው። ከዕለታት አንድ ቀን ታዲያ ይሄ ንስር ልክ እሱን የሚመስል ንስር ስጋ እየዘነጠለ ሲበላ ያየዋል። ይህም ስጋ ዘንጣይ ንስር ጓደኛዬ ና ስጋ እንብላ አለው። ይህም ከዶሮች ጋር ያደገ ንስር እኔ እኮ ዶሮ ነኝ ስጋ አልበላም አለው። አንተ ዶሮ አይደለህም አለው። ንስር ነህ በከፍ ፍታ ላይ የምታንዣብብ ላባ ሁሌም የሚተካ ትልቁ ቀዛፊ ነህ ብሎ መብረርን አስተማረው። ታዲያ ይህም ንስር ዶሮነቱን ትቶ ንስርነቱን ወደው ተቀበለው። ይገርማል። እንግዲያው ይሄ ነው። ምንም ሳጨምር ሳቀንስ አውራላት። ተረቴን መልስ፣ አፌን ባጠፋው ቆጣሪ አብስ። ቁጭ ስላልኩኝ ያዳመጥኩሽ ከመሰለች ተሳስተሻል። ሰላም ባላለሁ።
የዚህ ድርጅት የፋርም ማኔጀር ነኝ። በጣም ኮስታራ ስለሆንኩኝ ብዙ ሰዎች አሉ። ይኸው ተዋወቅኩት። ይህን ስለሰጣሽኝ አመሰግንሻለሁ። እሺ፣ እኔ ቆንጆ እኔ ለምትገኙ ነገር እዚህ ይዘው ልብ ታፈርሳላችሁ። ትሰማያለሽ? ከዛሬ በኋላ ልጅ አጠገብ ድርሽ እንዳትይ። ጊዜ ስላልሰጣት አዝናናኋት። በማያገባሽ የሰዎች ህይወት ውስጥ ገብተሽ ሰዎችን አታስጨንቂ። ይሄ የእኛ የኑሮ ሰንጠረዥ ነው፣ ማንም ገብቶ አይለውጠው። ታመሰግነኝ እኮ ይገባ ነበር። አንቺ እንደምታወሪው ስለ ዶሮ ስለ ጭቢት ማውራት አቅቶኝ አይደለም፣ ጊዜ ወስዶብኝ እንጂ። ስለዚህ ደግሞ ምንም የምታውቂው ነገር የለም። ቅርታ ሰጥተኸኛል አብሪ፣ ሁሉ ነገር ሰጥተኸኛል። ይልቅ ቶሎ ተወለድና ሰርጋችን ደግስ። ጊዜን የሰጠሁት ነገር አጣሁት። አንቺን ጊዜን ብሰጥሽ ማጣሽ መሰለኝ። አንድ ቀን የአባትነት ፍቅድ ሳልሰጥ ላኩሽ። በህይወት የምኖረው አንቺ ስላለሽ።
ወንድም እንደዚህ ሆኖ ግንያቱ አልገባኝም። ይሁን ሰላም። የድሮ አብሮች እንደዚህ አልነበር። ደንግጥ አመታ ደስ ብሏት የገዛዋላት መኪና እየነዳች ሄዳለ። ስለዚህ መመለት ደውላት አለ መሰለ። ሄሎ፣ የአቶ አብርሃም ባለቤት ነሽ? አዎ። ማን ልበል? እዚህ ሶስና ሱ ጋር አብርሃም ታሞ ወድቋል። እባክሽ ድረስ፣ እባክሽ ቶሎ በይ። እስኪ የራሱ ችግር አጥር ውስጥ ነው ተከቦ የሚኖሩ። ግማሹ ባለፈው ታሪኩ፣ ግማሹ በነገው ህይወቱ። ይገርማል። ማን ይሆን ሰላም የሞላለት? ማን ይሆን እንዳሰበ እየኖረ ያለው? ይገርማል። አንዱ ከአንዱ የሚብስ ታሪክ አለው። ከሰላሙ ጋር እራት እየጋበዝኳት
ስንበላ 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 መሸንና ሂሳብ ጎደለን እና ካልከፈላችሁ ብለው ፖሊስ ጣቢያ ሊወስዱን ነው። እናኔ ምን አገባ? እናታችንስ ነብሷን ይማረውና እኔ ከንቱ መሆኔን አውቃ እኔ እንደማረባ አውቃ አደራ አላለችም? አደራን ከበላ በቃ አትምጥ። የት ነው ያላችሁት? ከኋላ ግቢ። ሁለት የማንዋደድ ጭራቆች ግን ደግሞ ሁለታችንም ምስኪኖች ነን። አንተ ደግሞ በጣም ታሳዝናለህ። ምን ብታሳዝን ግን ከነትስ ነገም ተስፋ ያላረገ ሰው ያሳዝናል። የሰከርኩ እንዳይመስልህ እሺ? ለፍላክ ነው ብቻ ተመሰግናለሁ። በፍላንት ወደ ተቀይመሽ ነው? አዎ። አንደኛ ጥለኝ መሄድ አልነበረብን። ሁለተኛ ደግሞ ገንዘብ ያሽማት ነበር። አቡ ነገር አታሳድረ ሰላም። እንዴ? አስቢው እስኪ። እንትን ፈልጋ ከአዲስ አበባ ድረስ የመጣች ጾማራ አላሳድራት። በዛ ላይ ይኸውልሽ እንደዛ ተበሳብሽ አብርሃም ቢያገኝ ሲጣ እኔ አበቦቹ ማለት ነው ለማድረግ ምን ያስፈልጋቸዋል? እንድናምጥላ ቶሎ ቶሎ ምርት እንዲሰጡ ቆይ አንዴ ምን ማረጋለሁ?
ዛሬ ሆኖ ወደ አዲስ አበባ እንድትሄድ ያቋረጥከውንም ትምህርት ለመቀጠል ራስን አዘጋጅ። ወይኔ ዴቪዬ፣ ትሄድብኝ ነው? እንደውም ክንዴ እስኪዝል መጽሐፍ ተሸክሞ ከመዞር ዳንኩ። ዛሬ ደወልከው ስለ ዶክተር መምጣት ታስረኝ ማለት? አይውልሽ ሰላምዬ፣ ምን መሰለሽ፣ ዛሬ ጠዋት ከዶክተር ጋር ተደዋውለን ነበር። እናም በዚህ ወር እንደማይመጣ ነግሮኛል። ይህ ስልሽ በሚቀጥለው ወር ግን በእርግጠኝነት ይመጣል። እናም አሁንም ጥቂት ቀናቶች እንድትሰጪኝ ነው እባክሽ። ስንት ጥቂት ቀናቶችን ልጠብቅ ዶክተር? ስንት ጥቂት ቀናቶችን ጠብቅ? የሚለኝ ወራቶች ተፈጠሩ። አሁን ገብቶኛል። በቃ እስከ ሞት ድረስ ደስተኛ ሆኜ እንድኖር የፈጠርከው ዘዴ ነው። ሟች ነኝ አውቀዋለሁ። አልቅሶ እንኳን የሚቀብረኝ አንድ ዘመድ የለኝም። ሰላም፣ የምን ተስፋ መቁረጥ ነው? ይልቅ ነገ ብቅ በይና አንዳንድ ተጨማሪ ምርመራዎችን አድርጌልሽ ያለውንም ሁኔታ ለዶክተር ላክለት። አልመጣም። ስህተቴ ሰውን ተስፋ ማድረጌ ነው። ስላረክልኝ ነገር ሁሉ አመሰግናለሁ። ቻው። ሰላም። ሄሎ። Thank you.
sound like a stampede as the McGee Bay bargained for. አቶ አብርሃም አትመጣም ብለይ ነው ለሷ ነው ያከራዩት። ከሱም እንደሆነ ይመከረልሃል የቀረም እንዳለ ይደወልልሃል ገለም ሰው ይቃበሱ ማለት ነው። ያስብናል እድሜ የሚጣፍጥለት ያስብናል እድሜ የሚጣፍጥለት ታስሬ ባለፈው አፈር በሆነው ህይወት በህይወት ፍቅር ገባው ልቤን ሰላም ስትገባበት ፍቅር ገባው ልቤን ሰላም ስትገባበት ምን አለ ፈጣሪ ብትገለው ሞትን ላብርሽ እንድትኖር ሰተኸው ሰላምን ላብርሽ እንድትኖር ሰተኸው ሰላምን Thank you.
ልቤን ሰጥቻለሁ ልቤን ሰጥቻለሁ ተማርኬ ባንቺ ከሀብትም ከስልጣን ፍቅር ሀያል ነው ከሀብትም ከስልጣን ፍቅር ሀያል ነው ተዋዳችሁኑሩ ባንድ ጻንታችሁ ተዋዳችሁኑሩ ባንድ ጻንታችሁ እናንት ፍቅረኛሞች እንዴት ታምራላችሁ እናንት ፍቅረኛሞች እንዴት ታምራላችሁ የፍቅር ተምሳሌት ለሌሎቹ ናችሁ እኔም እንድደሰት ሁኜ እንደብረታችሁ ለእኔም ፈልጉልኝ ፍቅሬን ባካችሁ ለእኔም ፈልጉልኝ ፍቅሬን ያያችሁ እናትና አባቴ ሞት ገና እንዳመት ጻኑ አያቴ ናት ያሳደገች የብቸኝነት ኑሮ ነው የኖርኩት። አይዞሽ ካሁን በኋላ ነው ያለሁልሽ። የጠፍተሽ ነው ያልፈለኩሽ ቦታና ስልክሽ ላይ ሳልደውል ያልኩበት ቀን ነው። ለምን ነው ስልክሽ እየተጋጨ? ቆይ ምንስ ተባብለን ነበር? ተስፋ መቁረጥ አልነበረብኝም ነበር። አፍጃለሁ። መሞት ፈልጌ ነበር። አሁን መኖር ፈለኩ። አሁን ግን ምን እንዲረሳ ፈለኩ? ሰላም በጣም ትልቅ ስህተት ነው የሰራሽው። ለፋቴን ሁሉ ቆኖ ገደል ከተትሽ። ያ ይረዳናል ብዬሽ የነበረው ዶክተር ዛሬ ተመልሶ ይላል። ሰላም ምንም ልረዳሽ አልችል። ነገም የሆነውን አናውቅም። ተስፋ ትቁረጪ ብዬሽ አልነበረ? አሁኑኑ ደውልለት ዶክተር። ተኖር ምትፈልግ ነፍስ ነው እንድታድና ትፈልጋለሽ በል። ስለፍቅራም ለክ ነፍሴን ታደጓት። ወቃች አዝናለሁ። ሰላም የሚሆን አይመስለኝም። ዶክተር ሄሎ ሄሎ Thank you.
የማጣየ መሰለኝ። ሰላም ስለመለየ ታስብ ያለሽ? አውሺ ፍቅር መጀመር አልነበረብንም ነበር። ለምን የደበቅሽ ነገር አለ? ምንም የለም። ዝም የማጣየ መሰለኝ። አሁን በዚህ ሰዓት ስለመለያየት ይታሰባል? ልክ አንቺ ሳቅ ጨዋታ ነው የሚያምርብሽ። ምን ነው? በደና ዶክተር? ልጅቷን አገኘኋት። የቷን ልጅ? ሰላምን ዶክተር፣ ሰላምን አገኘኋት። አዝናለሁ፣ እድሏን አልተጠቀመችበትም። እባክህን እባክህን ዶክተር እባክህን። እኔ አሁን እዚህ ሀገር ያለኝን ስራ ጨርሻለሁ። ደግሞ ነጮቹ ይጠብቁኛል፣ ወደ እነሱ ልሄድ ነው። ዶክተር፣ ህዝብን ለማገልገል በገባ ነው ቃል ማጽና ሳይማር ካስተማረ ህዝብ ነጭን አብለጠቅ የሚሄድ ግን እዚህ አንዲት የምታሳዝን የአበሻ ነብስ እርዳኝ አድነኝ እያለች ትማጸናል። ወገኔን አረዳም ብለህ ረግጠው ከሄድ ሰላሚ፣ በእነዚህ አጭር የፍቅር ቀናት ረጅሙን የስቃይ ጎዳና አስረሳሽ። ድጋሚ ሰው ወደድኩ፣ ድጋሚ ያለኝን በሙሉ ለፍቅር ልሰጥ ተዘጋጀው። ይገባኛል፣ ግን የቃል ኪዳን ቀለበት እንደማልለየሽ አጣለሁ ብለሽ የሚያስጨንቅሽ ነገር እንድትተይና ሁሌም ያንቺ እንደሆንኩ የማረጋገጫ መታሰሪያ ነው። አብሽ፣ ሰው እንደፈለገ መኖር የማይችል ምስኪን ፍጡር ተመኘውን ያገኘ እድለኛ ነው። ደግሞ ለእኔ ያልሆነ ይገባኛል። እናትና አባት ባይኖርሽ እንደ ባህላችን ሽማግሌ ልኬ ጥሎሽ ጥዬ በክብር እኮ ነው ሚስቴ ማረግሽ። የምታለቅሽበትን ነገር ለእኔም ነግረሽ አብሬሽ ባልቅስ በሕይወት ጎዳና በሄድኩበት መንገድ ሐዘኔ ይበልጣ ስቄ ከዋልኩበት የምወደው ሁሉ የኔ አልሆን ብሎኛል።
ሰጠሁ ጊዜ ወስዶብኛ የልቤ የውስጤ ያለፈው ቁስሌ ያስረሳ ቺን ቆንጆ የፍቅር መመሬ አብራኝ እንድትኖር እንደ ቃል ዘንታ ካያችው ነገሩ ሰላሜ ላንዳፍተው ያለ ሷ ለመኖር እንዴት ትችላለ ዳግም ከተሰበርኩ አልችልም ሞታለ ፍቅሬን ያያችው ፍቅሬ ሰላም ኢንፎርሜሽን እንዳየሁት ከሆነ አንድ ያልተሟላ ነገር አለ። የዚህን ኦፕሬሽን ኃላፊነት የሚወስድ ሰው ስም አልሞላሽ። አንድም ሰበብ እንደሌለኝ ነገር ነበር። ይቅርታ ሰላም፣ ይህ መስፈርት ካልተሟላ ኦፕራሲዮኑን ማድረግ አልችልም። እሺ ብሎ ከመጣ አንድ አስቀየምኩት ምስኪን ሰው አለ። በነገራችን ላይ በሽታው አልፎ አልፎ ስለሚከሰት ብዙ ትኩረት አልተሰጠውም። በዚህም ሆነ እስከመጣ ድረስ ተጠበቀች። በሰላም ጭንቅላት ውስጥ 5 ሴንቲሜትር የሚያክል እጥል አለ። ይህን ኦፕሬሽን የተቻለኝን ሁሉ ባደርግም የመዳን ተስፋዋ ግን አነስተኛ ነው።
ለችግርሽ ተከፍለን አረክሽ ወጥኒ ፍሮት ካንተ ፍቅር ስጀምር ንግሪ ላስጨንቅ አልፈለኩም ነበር እኔ ኮንንም ያልነገርኩሽ ነገር ነበር ምስጢሬን ሁሉ ነበር የነገርኩሽ እሱን ኩብዬ ነው የብትወደው ነገር እንደማይበረክትልህ ስትነግረኝ ሞቴን መንገድ ፈራሁ እኔ ማር ፈጣሪ ከኛ ጋር ቀን አልፈን እኖራለን አብርሺ እኔን ስታጣኝ እንደማትጨነቅ ቃል ግባልኝ ከዚህ ችግር ጀርባ ሌላ ትልቅ ታሪክ አለ። ደሞ የአንድ ነገር መጨረሻ የሌላ ነገር መጀመሪያ መሆኑን ማትርሽ
ሐዘኑ ተረሳን ይመስገን ፈጣሪ ሐዘኑ ተረሳን ከእንግዲህ ደስታን ሳቅና ጨዋታ ከእንግዲህ ደስታን ሳቅና ጨዋታ አብርሺ የአንድ ነገር መጨረሻ የሌላ ነገር መጀመሪያ ነው ብለኝ ነበር አይደል? አይ ከፈጣሪ ጋር ብዙ ችግሮችን አልፈናል። አሁን ደግሞ አንድ አዲስ ነገር እንድናረግ ፈልጋለሁ። እንደ ባህላችን ጥሎሽ ጥለ ሽማግሌ ልከ ሚስት አድርገኝ። እኔ እኮ ካገባሁሽ ቆይ ፍቅር ያጣፍጣል ያዙ ታጥብቃች ፍቅር ያጣፍጣል ያዙ ታጥብቃች እስኪ ንገራችሁ ፍቅረኛ ያላችሁ እስኪ አንድ ያድምጡኝ በትዳር ያላችሁ ትምርት ነውና ፍቅረን ያያችሁ ፍቅር ያጣፍጣል ያዙ ታጥብቃች ፍቅር ያጣፍጣል